ሰላም እንዴት ናችሁ? የኢትዮ ኮምፒውተር ስኩል የዩቲዩብ ቻናል ቤተሰቦች እንደምን ቆያችሁ? ዛሬ አሪፍ መረጃ ይዤላችሁ መጥቻለሁ። እንደምትወዱ ተስፋ አደርጋለሁ። እሺ ዛሬ ይዤላችሁ የመጣሁት ቪዲዮ ምንድነው? የጠፋውን ፎቶ ወይም የጠፋውን ፋይል ከስልካችን ላይ የጠፋውን ፋይሎችን እንዴት መመለስ እንችላለን የሚለውን ዛሬ አሳያችኋለሁ ማለት ነው። ሙሉ ቪዲዮን ተከታተሉ። አውቃችሁ ወይም ሳታውቁ ወይም ለልጆች ሰጣችሁ ልጆች ፎቶ ወይም ፋይል የተለያዩ ነገሮችን ሊያጠፉ ይችላሉ። እሱን እንዴት እንደምትመለሱ አሳያችኋለሁ ማለት ነው። ዩሼኔን ከዩሼ ቱቶሪያል የዩቲዩብ ቻናል ነው የመጣሁት። ዩቲዩብ ቻናሌን ሊንክ ከታች በኩል ዲስክሪፕሽኑ ላይ ታገኛላችሁ። ዲስክሪፕሽኑ ላይ እናስቀምጥላችኋለን። ገብታችሁ ዩቲዩብ ቻናሌን ሰብስክራይብ አድርጉ። ዩሼ ቱቶሪያል የዩቲዩብ ቻናል የተለያዩ የስልክ ቱቶሪያሎችን ለእናንተ እለቃለሁ። ቪዲዮ ኤዲቲንግ፣ ፎቶ ኤዲቲንግ እና የተለያዩ ነገሮችን ቱቶሪያሎችን ለእናንተ እለቃለሁ። ከታች በኩል ዲስክሪፕሽኑ ላይ ሊንኬን ያስቀምጥላችኋል እና ዩቲዩብ ቻናሌን ገብታችሁ ሰብስክራይብ አድርጉ። ሰብስክራይብ ካደረጋችሁ የተለያዩ ነገሮችን እንደምትጠቀሙት በጣም እርግጠኛ ነኝ። እሺ ወደ ዛሬው ቪዲዮአችን ስንገባ የዛሬው ቪዲዮአችን የሚሆነው ይሄ አፕሊኬሽን ነው። ይህንን አፕሊኬሽን በቀላሉ ከፕላይ ስቶር ላይ ገብታችሁ ዳውንሎድ አድርጋችሁት መጠቀም ትችላላችሁ ማለት ነው። አፕሊኬሽኑ ሪሳይክል ማስተር የሚል ምርጥ የሆነ አፕሊኬሽን ነው። የተለያዩ ፋይሎች ወይም ፎቶዎች ሲጠፉ በቀላሉ በዚህ ሪሳይክል ማስተር በሚለው አፕሊኬሽን በቀላሉ መመለስ እንችላለን ማለት ነው። እና ሙሉ መረጃውን ተከታተሉ። ቪዲዮውን ላይክ፣ ሼር ማድረጋችሁን እንዳረሱ። ለዩቲዩብ ቻናል ላይ ደግሞ አዲስ ሆናችሁ ዩሼ ቱቶሪያል የዩቲዩብ ቻናል ነው። ከታች በኩል ዲስክሪፕሽኑ ላይ ሊንኬን አለ እና ገብታችሁ ሰብስክራይብ ማድረጋችሁን እንዳረሱ። እሺ ወደ ቪዲዮ ሲገባ አፕሊኬሽኑን አንዴ እነካለን ማለት ነው። አፕሊኬሽኑ ውስጥ ስንገባ እንደዚህ በሚያምር መልኩ ያመጣልናል። ከዛ እዚህ ጋር ምንድነው የምናደርገው? ከታች በኩል እዚህ ጋር በአረንጓዴ የተሰመራለ ፕሪሚሽኑን እዚህ ጋር እንከፍተዋለን ማለት ነው። እዚህ ጋር አለው እንላለን። እሺ እንደዚህ ካልን በኋላ እዚህ ጋር ምንድነው የምናደርገው? እዚህ ጋር ከታች በኩል ስታርት የሚል አለ፣ ስታርት ቱ ዩዝ የሚል አለ። እሱን አንዴ እነካለን ማለት ነው። በቢጫ የተሰመረውን እሱን አንዴ እነካለን። ከዛ እንደዚህ ያመጣልናል ማለት ነው። እኛ መመለስ የምንፈልገው ኢሜጅ ነው፣ ቪዲዮ ነው፣ አውዲዮ ነው፣ ዶክመንት፣ የተለያዩ ነገሮችን እዚህ ጋር አፖችን ድሌት ያደረጋችሁት ወይም ከስልካችሁት ያጠፋችሁትን ነገር እዚህ ጋር መመለስ ትችላላችሁ ማለት ነው። እዚህ ጋር ምንድነው የምታደርጉ? በመጀመሪያ ሁለት አይነት መንገድ አለ። እሱን አሳያችኋለሁ ማለት ነው። አንደኛው መንገድ እዚህ ጋር ኢሜጅ የሚለውን አንዴ ኢሜጁን ትነካላችሁ። እሺ እንደዚህ ስትነኩት የጠፋውን ኢሜጅ እዚህ ጋር ያመጣላችኋል ማለት ነው። በዚህ መልኩ አንደኛ መመለስ ትችላላችሁ። ሁለተኛው ምንድነው? እዚህ ጋር የሶስት ሰረዛለች፣ እሷን አንዴ ትነካላችሁ። እሺ እሱን አንዴ ከነካችሁ በኋላ እንደዚህ ይመጣላችኋል። ከዛ ምንድነው የምታደርጉት? ከዛ እዚህ ጋር በሁለተኛ ላይ ነው የተቀመጠውን እዚህ ያሰመርኩለትን እዚህ ጋር ይሄን አንዴ ትነካላችሁ። እሺ ይሄን አንዴ ከነካችሁት በኋላ እዚህ ጋር ኦኬ ብላችሁ የጠፋውን ፋይል እዚህ ጋር ያመጣ ነው ማለት ነው። እንደዚህ ያደረጋችሁት የጠፋውን ፋይል ከታች በኩል ቪዲዮ፣ የተለያዩ አውዲዮችን በቀላሉ ያመጣላችኋል ማለት ነው። እዚህ ጋር ምንድነው ያለው? በኦንላይን ነው የተቀመጠው። ሁሉንም ቪዲዮዎችን፣ ፎቶዎችን፣ የተለያዩ የጠፉትን ከስልኬ ላይ የጠፉትን ነገሮችን እዚህ ጋር ፋይሉን ፈልጎ እስካን አድርጎ ያመጣልኛል ማለት ነው። እንደዚህ ያደረጋችሁት የጠፋውን ፋይል በቀላሉ ማግኘት ትችላላችሁ ማለት ነው። እዚህ ጋር ሲጨርስ እንደዚህ ያመጣላችኋል ማለት ነው። ከዛ እዚህ ጋር ራይት የምታደርጉበትን ቦታ እዚህ ጋር አዘጋጅቶላችኋል እና ምንድነው የምታደርጉት? ይሄን ራይት የሚደረገውን ቦታ እዚህ ጋር ራይት ታደርጋላችሁ። ራይት ካደረጋችሁ በኋላ እዚህ ጋር recoverit ጋላሪ የሚል አለ። እሱን ከታች በኩል 3 ፋይል አሁን አምጥቶልኛል። እሱን ወደ ጋላሪያችን እነቃለን ማለት ነው። ከዛ እዚህ ጋር ፋይሉን በቀላሉ ወደ ጋላሪያችን መልሶልናል ማለት ነው። እንደዚህ እያደረጋችሁት በቀላሉ የጠፋውን ፋይል ማግኘት ትችላላችሁ ማለት ነው። ዛሬ ይዤላችሁ የመጣሁት ይህ አፕሊኬሽን ነው። ሪሳይክል ማስተር የሚል በጣም ምርጥ የሆነ አፕሊኬሽን ነው። የጠፋው ፋይሎችን፣ ቪዲዮዎችን፣ ፎቶዎችን በቀላሉ ከስልካችን ላይ የጠፉትን ፋይሎችን ማግኘት የምንችለው በዚህ አፕሊኬሽን ነው። ዛሬ ይዤላችሁት የመጣሁት ቪዲዮ ይህንን ይመስላል። በቀጣይ በአሪፍ ቪዲዮ እስክንገናኝ ድረስ ለዚህ ቻናል ለኢትዮ ኮምፒውተር አዲስ የሆናችሁ ሰዎች ይህን ቻናል ሰብስክራይብ ማድረጋችሁ እንዳረሱ። የኔም ቻናልም ከታች በኩል ዲስክሪፕሽኑ ላይ አለ። ሊንኬን ያስቀምጥላችኋል። ገብታችሁት ሊንኬን ነክታችሁት
ዩቲዩብ ቻናሌን ሰብስክራይብ ማድረጋችሁ እንዳረሱ። እሺ በቀጣይ ቪዲዮ እስክንገናኝ ድረስ ሰላማችሁን ያብዛ። ደህና ቆዩልኝ። አመሰግናለሁ። ፒስ ባይ ባይ።